ሰላም ሰላም እንዴት ናችሁ? ስሜን ማስታወቅ አያስፈልግም ምክንያቱም በዚህ ጋር እንደምታዩት ከአካውንቴ ላይ ነው ያለሁት እና ስሜን ማንበብ ትችላላችሁ። በዚህ ሰዓት ሁሉም ሰው ጊትሃብ አካውንት አለው ብዬ አስባለሁ። በነገራችን የጊትሃብ አካውንት ከሌላችሁ ሊኖራችሁ ይገባል። አይቲ ኢንዱስትሪ ላይ ሆናችሁ ጊትሃብ አካውንት ከሌላችሁ you should have it now. right now በጣም አስፈላጊ ስለሆነ የሌላን ሰው ኮድ ለማንበብ ያላችሁን ኮድ ደግሞ ጊትሃብ ላይ አስቀምጣችሁ ለመቀጠር ሰዎች ጊትሃብ ላይ ያላችሁን ፕሮጀክት ነው የሚያዩትና ስለዚህ you have to have a GitHub account and you should have projects on GitHub ስለዚህ የኔ የምታዩት አካውንት ላይ ብዙ ፕሮጀክቶች አሉ። ለኔ የሚታየኝ እንደ 231 አለ። ለእናንተ ግን ምናልባት 140 ወይ 150 ሊሆን ይችላል። ብዙዎቹ ፕራይቬት ስለሆኑ ማለት ነው። እንደገና በጣም ታዋቂ የሆኑ ጊት ሪፖዎች አሉኝ። ጊት ሪፖዚቶሪስ ማለት just ሪሞት የሆነ ፋይል ማስቀመጫ የዴታ ቋት ነው። 30 days of JavaScript እንደምታዩት ወደ 10,000 ተከታይ ያለው በጣም ታዋቂ የሆነ ማቴሪያል ነው። በአለም ደረጃ የብዙ ዲቨሎፐሮችን ህይወት እየቀየረ የሚገኝ ማቴሪያል ነው። ተጠቀሙበት። ከአንደኛው ቀን ጀምሮ እስከ 30 ቀን ብትሄዱ መጨረሻ ላይ በጣም የሚገርም የጃቫስክሪፕት እውቀት ይኖራችኋል ማለት ነው። ነገር ግን 30 ቀን ቢልም ከዛ በላይ ይወስዳል። ምናልባት እስከ 100 ምናልባት half yearም ሊወስድ ይችላል ማለት ነው እና ግማሽ ዓመትም ሊወስድ ይችላል እንደ ኤክስፒሪየንሳችሁ። ግን የሚመከረው 2-3 ሆኖ እንትን ማለት ነው ኢምፔር አንዱ ሲደክም ሌላው ያበረታ በግሩፕ መስራት ይቻላል። በተመሳሳይ ሁኔታ 30 days of Pythonም አለው። ይሄም globally highly rated የሆነ ኮንተንት ነው። just try it out የብዙ ሰዎችን ህይወት እየቀየረ ያለ ማቴሪያል ነውና I hope it can make a difference in your life too. Why not? So just give it a try. If it's just something amazing, then you can use it. If not, why you care, right? So just try it out. Leila just 30 days of React አለ። ይህም በጣም ተወዳጅ የሆነ ማቴሪያል ነው። እንደተለመደው ከአንደኛው ቀን እስከ 30 ቀን ይሄዳል። ይሄም 30 ቀን ቢልም የሚወስደው ቀን ግን ምናልባት 60 ቀን ሊወስድ ይችላል። እንዳላችሁ ጊዜ እንዳላችሁ ባክግራውንድ እና እንዳላችሁ ልምድ ይወሰናል። ከዛ በተጨማሪ እስኪ ምናልባት አንድ ፕሮጀክት ላሳያችሁ። ጃቫስክሪፕት ላይ ለምትመጡ ሰዎች ጠቃሚ ስለሆነ የሆነ ፕሮጀክት ላሳያችሁ። እዚህ ጋር የጃቫስክሪፕትን ፓወር ነው ማሳየት የምፈልገው። as you can see እዚህ ጋር የሚታየው አገሮች ስማቸውና ካፒታል ሲቲያቸው፣ ቋንቋ ለምሳሌ languages in Afghanistan as you can see and language ይላል ራሱ plural። ይሄ ብዙ ቋንቋዎች ከሆነ language ይላል። አንድ ቋንቋ ከሆነ ግን just language ማለት dynamically render ስለሚሆን በጣም እያንዳንዱ በፒውር ጃቫስክሪፕት የተጻፈ ነገር ነው እና በስም ሰርች ማድረግ እንችላለን፣ በካፒታል ሲቲ፣ በቋንቋ። ለምሳሌ እስኪ ኢትዮጵያ ብለን ያ ኢትዮጵያን አመጣለን። ከዛ የሚገርመው ቪዥዋላይዝም ያደርጋል የኢትዮጵያ ፖፑሌሽን ከዓለም ጋር ሲነጻጸር። እስኪ አማርኛ ላይ ከአምሃሪክ ያ ኢትዮጵያ ብቻ ስለሚነገር ኢትዮጵያን ያመጣት እንደገና የኢትዮጵያን ህዝብ ብዛት ሪሌቲቭ ቱ ከዓለም ጋር እያወዳደረ ያሳየናል። ስዋሂሊ እስኪ እኔና ስዋሂሊ እንደምታዩት ብዙ የአፍሪካ ሀገራት ላይ ስለሚነገር እነዚህ ሀገራት በሙሉ ስዋሂሊኛ ያወራሉ ማለት ነው። የሀገሮች ህዝብ ብዛት ከዓለም ህዝብ ብዛት ጋር ሲነጻጸር ቪዥዋላይዝ አደረገልን ማለት ነው። ይሄንንም ራሱ በመጠቀም ሶርት ማድረግ እንችላለን። if you want we can go down። ይሄንን ደግሞ ክሊክ ብታደርጉት እንደገና በዓለም ላይ ያሉ 10 most spoken languages ያሳየናል። ይሄ ከዴታቤዝ ከኤፒአይ የሚመጣ ዴታ ነው ማለት ነው። now what we saw is actually the power of JavaScript. You can do a dynamic
web application, something like this, something interactive, something dynamic. So that is actually what we saw whenever we say, what's the purpose of JavaScript in a website? So to build something interactive. Yeah, what's that interactive? When I'm clicking it, it interacts actually, it changes, it creates new content. As you can see, that is the interactivity. What is dynamic means? The data, the DOM structure will be created dynamically. For instance, when I say, now we have many contents actually, but if I say Ethiopia, I have just one. All the other contents has vanished. And because of this search, this keyword, the search result is just one. Now we have created a new DOM structure based on the new content. That's dynamism. I hope you enjoyed and you learned something. You can use my materials, 30 days of JavaScript, or 30 days of React, or 30 days of Python, or you may just also come to my bootcamp. I am providing different bootcamps that can help people learn something that can transform someone's life. So you may use some of the materials, or you may also join our bootcamp.